በግድ ነው የመጣሁት። በግድ ከመጣሁ ደግሞ በግድ ትሰማታላችሁ። እቺ ነው አመራሩ እንደ አምሳ አለቃ ገብሩ ይላል። አንድ ድል ይሰጠን፣ በጣም ተሳስተናል። አምባገነን ሆነን ህዝብ አሳዝነናል። አሁን ማሰር ጠልተን በጥልቅ ታድሰናል። እስር ቤቱን ዘግተን ሙዚየም አድርገናል። የኢትዮጵያ ህዝብ ሆይ እሰይ ደስ ይበል፣ ያን የስራት ቦታ ሙዚየም አረግንልን። እርግጥ ነው እስር ቤቱን ዘግተን ሙዚየም ያደረግነው የተቸንን ሁሉ የጠላንን ሁሉ አገሩን የከዳ ሽብርተኛ እያሉ በረባ ባረባው ወህኒ ከመጣሉ በስናይፐር ጠብ አርጎ መግደር በመቻሉ መሆኑን አንክድም። ቢሆን ስቀው የተነሱት ፎቶግራፍ ብቻ ነው ይባላል። ስለዚህ ሁልጊዜ አዝናኝ ነገር ከኔ አይጠበቅም ብዬ አስባለሁ አንዳንዴ። ምክንያቱም ከተፈጠርኩ ጀምሮ እንደተሰማኝ ስኖር እንደ ኖርኩ ስጽፍ እና እንደ ጻፍኩ ሳነብ ነው የኖርኩት። አሁንም የማደርገው እንደዛ ነው። ስለዚህ በዚህ ሰሞን ከተሰሙኝ ነገሮች ነው ጽሁፎች የሚወጡት ማለት ነው። ግርግሮች አሉ በየክልሉ። ሰዎች ሞቱ ነበር፣ የሚያስተነግጡ ነገር እንሰማ ነበር። ስለዚህ እኔም ደንግጫለሁ፣ እኔም ጤንነት አይሰማኝም። ያን የሚያመለክት ግጥም ነው ይዤላቸው የቀረብኩት። ፍቅር አይዘረፍም። ግራ ገባው፣ ምን ነው ይህን ሰሞን ህዝቡን? ምን አይነት ሟርት ነው ያሸበረው ልቡን? ስጋት ላይ የጣለው በፀሐይ ጠራራ ብርድ ብርድ የሚለው በድቅድቅ ጨለማ የሚያሰላስለው አረ ምን አይቶ ነው አገር የቆዘመው? እንደ አምሌ ጭጋግ ፊቱን ያጨለመው። ትናንት ያልደረሰ ምን ነገር ገጠመው? በማለዳ ቆሞ ጉልበቱ የሚርደው፣ በሌሊት ተጋድሞ እንቅልፍ ያልወሰደው። ድሮም ይታሰባል አዲስ ነገር አይደል፣ የገዢዎችን ግፍ የአለቆችን በደል፣ በህዝብ ስም ጽፎ ህዝብ ሲገዳደል፣ ወደ ላይ ተንሳፎ ስልጣን ማደላደል። ድሮም ይታሰባል የጥንቱ ሙት ፈረስ ዛሬም ይጋልባል፣ ዛሬም በእኛ ዘመን በእኛ ደጅ ያደባል። ቤት አቃጥል ሊለን በር ይደበድባል፣ እኛው ካልከፈትን ቤት አባቱ ይገባል። ታዲያ ምን አይቶ ነው ሰው የተሸበረ? ለመኖሩ እንደሆን ትናንትም ነበረ፣ ለሱ ግዙፍ መሆን አገር ያከሰረ። አንድ ትንሽ አሳ እንዲህ ተናገረ፣ ከውሃው መንጣለል ከባህሩ ስፋት አነስ ያለች ኩሬ ገንጥዬ በመጥፋት፣ በዚያች ትንሽ ኩሬ ትንሽዬ ቋሪ ልሁን ትልቅዬ እንዳሳ ነባሪ። በምትል ቅዠቱ እንደ ሰከረ አሳ በእኛ ስም ሲያቅራራ በእኛ ስም ሲያገሳ፣ አብረን አናገሳም እንኳን ጦር ከጀራ ጠጠር አናነሳም። ምክንያቱስ ቢሉ እንደ ነፍስ እንደ መብት እንደ ካዝና ሁሉ ፍቅር አይዘረፍም አይጠፋም ብርሃኑ። የመጽሐፍ ቅዱስ ቃል የቅዱስ ቁርአኑ የአምላክ ቃል ነው ብለው በእውነት ለሚያምኑ ይኸውና ጥያቄ መልሱን ወዲያውኑ። የዘርን ባንዲራ የክልልን ሰንደቅ እያውለበለቡ ይቻላል ወይ መጽደቅ? ይቻላል ወይ ማለም የቅያማውን ቀን የጀነቱን ዓለም? በዘር ካላወቀን በቋንቋ በቀለም በአምላክ ዘንድ የሌለው በእኛ መሃል የለም፣ በእኛ ዘንድ አይሰራም። ይህን ልቡን አውቆ አምላኩን የፈራም ከዘርማት ተላቆ ከሀገር ድንበር በላይ የትና የት መጥቆ በሰማይ ዙፋን ላይ ባየው ከፍታ ልክ ከፍ ብሎ መዋል ያጎናጸፈውን የላቀ ማስተዋል የጎበዝ አለቃ እንዴት ይነጥቀዋል? ፍቅር አይነጠቅም፣ ፍቅር አይዘረፍም። ጠብን ሊያቀጣጥል ጥላቻን ሊያፋፍም ሺህ ድንክዬ ቢዘል እልፍ አላፍ ደካማ ሺህ ጊዜ ከፍ ቢል ከስልጣኑ ማማ ከሹመት መሰላል ፍትህ ላይ ጨክኖ መብት መግፈፍ ቀላል፣ በጉልበት ተማምኖ ቤት መዝረፍ ይቻላል። ፍቅርን ከህዝብ ልብ ትንሽ ከበድ ይላል። ትናንትናም ቢሆን ምን እያየን መጣን?
ለማጥበብ ባልችልም ፍቅርን በኔ ስልጣን ባህርን በትግል ደምና ጠባሳን ቁስልና መግል እየቀላቀልኩኝ ከስሚንቶ ጋር አንድ ነገር ባቆም አንድ አውልት ብሰራ አንድ አደገኛ ጥር በህዝቦች መካከል ጭንቀት የሚፈጥር ጥላቻ የሚዘራ አንድ አውልት ብሰራ ያ ሐውልት ባበጀው ሁከት መጠላላት ህዝቡን እያፋጀው ራሴን በማጉላት እንደ አሳ ነባሪ እሆናለሁ በቃ አንድ ትልቅ መሪ እኔው በፈጠርኳት ትንሽዬ ቋሪ እያለ ያስባል እያለ ያስባል ዛሬም በእኛ ዘመን በእኛ ደጅ ያደባል ቤት አቃጥሎ ሊለን በር ይደበድባል እኛ ካልከፈትን ቤት አባቱ ይገባል ምን መልክ አለውና እኛን የሚወክል እግርና እግርን የማጣላት ያክል በመሀከላችን አጥር የሚተክል ግድግዳ የሚሰራ ገደል የሚሰራ ግድግዳ የሚገትር በሰጠኝ ገጀራ ባቀበለኝ ብትር የወንድሜን ግንባር እንደምን ልተርትር ተው የለም አይሆንም ከላይ ከፈጣሪ ይህን አልተማርንም ወንድሜ ጦም ሲያድር ይርፈኛል እኔንም እኔ እርቃኔ ስቀር እሱም ይበርደዋል በምትር ዝምድና ህዝቦች ተባርከዋል በእኛ ስም መዝግቦ ያስቀመጠው በደል የእሱ ብጤ አለቆች የቆፈሩት ገደል የሰሩት ግፍ እንጂ የእኛ ስራም አይደል ይህን መቻጣ ነው አይደር ላይ ማ ነበር ሐውዜንስ ላይ ማን ነው እንቁፍቱስ ምንድን ነው ሁሉም ያንተ ድግስ ያንተ ቅንብር ነው አይሆንም ፈጽሞ ኦ አቤል ወንድሜ አባነነኝ ቀድሞ በሞት መንገድ ቆሜ ቃየልን ይመስል በወንድሜ አንገት ላይ ገጀራዬን ብስል የፈጣሪን ፊት ለማየት ቀና ስል ምንጣፌን ዘርግቼ እሰግዳለሁኝ ስል ጧፌን አያይዤ አስቀድሳለሁ ስል አምላክ ስሜን ጠርቶ እጅግ የምወደው ወንድሜ የት አለ ብሎ ያለኝ እንደው የት ሄደ ልበለው ከቶ ምን ወሰደው ተው የለም አይሆንም ከላይ ከፈጣሪ ይህን አልተማርንም የወንድሜን ስቃይ ያመኛል እኔንም የእኔም ቁስል እሱን ይጠዘጥዘዋል በምትል ዝምድና ህዝቦች ተባርከዋል በፈጣሪ ሥራ ሰው አመነ ሲባል ፍቅሩ በአጭር ልጓም መች ይተበተባል ከዘር ክልል አልፎ ለሀገር ይጋልባል ከሀገር ድንበር ገዝፎ ለሰው ልጅ ያስባል ለሰው ልጆች ፍቅር ሕይወቱን ይሰዋል ከላይ በተማረው የሰማይ ማስተዋል ይጠባዋልና የአንድ ብሔር ስሙ ይጠባዋልና የአንድ አገር ትርጉሙ የሰው ልጅ ጠቅላላ ይሆናል ወንድሙ ይሄ ከሆነማ ሰማያዊ ዓለሙ የመዋደዱ ጥግ የፍቅሩ ምሳሌ ምንደኛው በእኛ ፊት ኦሮሞ ሶማሌ አፋር ቤንሻንጉሉ ኧረ ምን ማለት ነው ሀዲያ ነኝ ሲሉ ምን ማለት ነው ትግሬስ ምንድን ነው አማራ ሁሉም የአምላክ ፍጥረት የፈጣሪ ሥራ ታዲያ ምን ተፈጥሮ ሰው ይደናበራል ምን ታየው ዘንድሮ ለምን ይሸበራል ምን ነው አለ ወትሮ ብቻውን ያወራል ምን አይነት ሟርት ነው ጭንቀት ላይ የጣለው ቡናውን ፉት ሲል የሚያሰላስለው እንጀራውን ሲያኝክ አልዋጥ የሚለው ኧረ ምን ሰምቶ ነው ትናንት ያልተሰማ ፊቱን ያጠቆረው እንዳምሌ ጨለማ ያንኳኩ አትክፈቱ ይጩ ዝም በሉ ልክ እንደ ትልቅ ትናንትና እንደሆነ ሁሉ አሶች ላመላቸው ሽቅብ ይዘላሉ ውሃ ይቦጫረቃል እኛ ግን ፍቅራችን ከባህር ይጠልቃል ካሳነባሪ ሆድ እጅግ ይተልቃል በድንካሶች ዝላይ ማን ይነቃነቃል ማን ይተላለቃል የጥንቱን ያስባል የትናንቱን ያውቃል ራሱን ሰውሮ በሐውዜን ጨለማ ባይደርን ጉርጉሮ በበደኖ ዜማ ደጃችን ላይ ቆሞ ጥሬውን ሲያሰማ ማንም ተሽቀዳድሞ በር አልከፈተማ ካልጠበበ መግዘፍ ለማይችል ደካማ ለሱ ግዝፈት ብለን ከባህር አንጠብም ዘር ከልጓም እንጂ ከፍቅር አይስብም ፍቅር እጅ አይሰጥም ስልጣኑ ቢንጣልል ክንዱ ቢፈረጥም ፍቅርን ከህዝብ ልብ ይቻላል ወይ መንጠቅ ሰማዩ ዝቅ ቢል ምድሩ ቢሰነጠቅ አይሆንም እንደዛ ሹመት ይገኝና ምድርንም ይገዛ ነፍስን ከወድቁና መዘርገፍ ይቻላል ገንዘብን ከካዝና መዝረፍ በጣም ቀላል ፍቅርን ከህዝብ ልብ ትንሽ ከበድ ይላል ፍቅር አይዘረፍም እቺ ደግሞ አንድ 15 መስመር የምትሆን አጭር ግጥም ነች። ቀደም ሁልጊዜ ደሳቀ ሚኖር ስቀው የተነሱት ፎቶግራፍ ነው ተብሏል ብዬ ነበር። አሁን ደግሞ ሁልጊዜ ያለቀሰ ሚኖር አልቅሰው የተነሱት ፎቶግራፍ ነው ብዬ እቺን አጭር ግጥም አነብላችኋለሁ። እንዳልኳችሁ ቀደም እንደተሰማኝ ነው መጻፍ የምችለው ለዚህ ነው ምጣፋው እንዳንዴ በግድ ነው የመጣሁት በግድ ከመጣው ደግሞ በግድ ተሰማታላችሁ እቺ ነው።
አመራሩ እንደ አምሳ አለቃ ገብሩ ይላል። አንድ ድል ይሰጠን፣ በጣም ተሳስተናል። አምባገነን ሆነን ህዝብ አሳዝነናል። አሁን ማሰር ጠልተን በጥልቅ ታድሰናል። እስር ቤቱን ዘግተን ሙዚየም አድርገናል። የኢትዮጵያ ህዝብ ሆይ እሰይ ደስ ይበልህ፣ ያን የስራት ቦታ ሙዚየም አረግንልህ። እርግጥ ነው እስር ቤቱን ዘግተን ሙዚየም ያደረግነው የተቸንን ሁሉ የጠላንን ሁሉ አገሩን የከዳ ሽብርተኛ እያሉ በረባ ባረባው ወህኒ ከመጣሉ በስናይፐር ጠብ አድርጎ መግደር በመቻሉ መሆኑን አንክድም ቢሆንም